እንድታጎርሰኝ እኮ ነው የቆምኩት እንድታጎርሰኝ እኮ ነው የቆምኩት እሺ ነው እውነት በእጅ ነው እኮ መጉረስ የፈለኩት እሺ ቆሊ ካጠባ ችግር የለም የመታጠብ ነው አንተ ስትበላበት አልነበር እንደው የኔ አንበሳ እንዴት ነህ ኧረ እግዚአብሔር ይመስገን ፈጣሪ ጌታ እግዚአብሔር አንተ ይጠብቅ ዳንደ ወደች ባሪ ይጠብቅ ይጣፍጣል አሜን ሳታበዛ አንድ ድገመኝ የተባረከ ይሁን ጨረስክብኝ እንዳትለኝ በኋላ አይደለም አይደለም እግዚአብሔር ነው ወዳለው እሺ ነበር ወይኔ አፍነ ልገለኝ ነው እንዴ አይደለም በፍቅር አፍነ ልገለኝ ነው አረ ይበቃኛል አይበቃም እዚሁ ሙጬብ አይበቃም ናዚ ያስጣላል ማም ግን ድሃት ይወዳል የኔ ጌታ ምን ዳምኑ ይጠላል ብለ ነው ወንድም ማለት አንዳንተ እየጠሉ እኮ ነው እውነት በል እግዚአብሔር አሁን ስራ እኔ አሁን ስራ ባሰራክ ትሰራለህ ዛሬ ሰራለሁ እውነት በል እግዚአብሔር የኔ ጌታ አረ ጨረስኩብህ አረ ምን ጨርሳለህ ዮሐንስ ይባላል ዮሐንስ አቤት በቃ ቃህን ያዝና ና ስራ ልስጥ ዛሬ ከኔ ጋር ስራ ሰርተህ ከዛ ወደ ቤታችን እንለያያለን ያጎረስከኝን ቢያንስ ና ቶሎ በል አስተካክልና ይዘና ደህነት እጫው የታባቱ እግዚአብሔር ይመስገን ውለታ መልሼ በዚህ ምድርም አልችልም የአባቴ አምላክ የእናቴ አምላክ ያንተ ፈጠረ አምላክ ከሰማይ ውለታ ይመልስ እውነት ነው ባይበላ ራሱ በቃ መንፈሱ እንደምረካኝ እውነት ነው ባይበላ ራሱ እኔ እንኳን ደስ አለህ እንዳልኩ እኔ መልእክተኛው ነው ስሜ ሰዎች ናቸው እንደዚህ አድርግ ያሉ ሚልኩ ምግብህን አበላኸኝ ያለ ስስት አጎረስከኝ እውነት ነው ሳትጠየፍ ደሃ ብለህ ሳትጠየፍ አንዳንድ ሰው ቢሆን ይሄን ማከናቶና እንደም በሳክል እያለ አይበላም ግን አንተ ደግሞ በላክ ይሄ ምንድነው ለሰው ወዳጅ ይሄ በልቼ ስላደኩ እቺ ስንት ትመስላለች አራታው ምንድነው ተው ያስዋከ 5000 ብር ናት እሷ እቺን ጨምር አራም እቺንም ጨምር እቺንም ጨምር ስንት ሆነ አሁንስ 5 10 15 20 ሺህ ብር 20 ሺህ ብር ያንተ ነውስ እድሜ ልክ ተፈጥሮ ቆጥሬ ማላቅም ይሄ ጌታ እንደንም እውነት ነው ለብሽ ማላቅም የማታ ህልሜ ይሁን ቀን ይሁን ነነ የምለው ነገር ምንም ነው በህልሜ ይሁን በእውኔ ይሁን ነው ይሄ ጌታ እውነት ለዚህ እሺ መጽሐፉ ልስጡ ይመጻፍ ኢየሱስ ክርስቶስ ይሄ ጌታ ችግር የለውም እኔ አለኝ እንደሰጠኸኝ ነው የምቆጥረው
እኔ ከእንግዲህ ወደ ምንም ቤቱን ተከራይቼ እኖራለሁ። ትንሽ ብር እኮ ነው፣ ምንም አያደርግልህም። እውነት እኮ ትንሽ ብር አይደለም። አንድ ቤትን ተከራይቼ አሁን ወደፊት ኑሮን አሻሽላለሁ። ከእንግዲህ ጎዳናም አላድርም። ወን ካልፈልገ ወደ ሀገሬም እሄዳለሁ። እውነት ነው። ከነገ ጀምሬ እሄዳለሁ። ወይ ሀገርህ መግባት ነው የሚሻለው እንጂ አሁን የሀገሬ ዲላ ነኝ። እውነት ነው። እሺ ዲላ ነኝ። ቀጥታ አሁን ወደ ዲላ ገባለሁ። እውነት ነው። ቤተሰብ አለኝ። ዲላዎችም ይቀበሉዋል። አይቀበላሉ። አንተ ለኔ ስትል አይደለም እኔ እንደምሆድ ብቻ አልጨርስም። እውነት ነው። እኔ እንዳንተ የራቡት እንደኔ ያሉት ያንተም ያስታወስ ውለታንም እኔ እንደምወረዳለሁ። እነሱን እኔ ብቻ ምርቃት አይበቃም። የእነሱን አንድ ላይ ትወስዳለህ። እኔ ጌታ አመሰግናለሁ። እኔም አመሰግናለሁ። እውነት እንኳን ደስ አለህ። እንኳን ተገናኘን። ደስ ብሎኛል። እንኳን ደስ አለህ። እውነት ምን ልበለው? እሺ ምን ልግዛሽ ለአንተ? እኔ አባ ምንም አልፈልግም። እኔ ጌታ አንተ ደስ ሲልህ ብቻ ነው ማየት የምፈልገው። እኔ ደስተኛ ነኝ። እውነት በቃ ምን ወርቶና ቢሞትም እውነት መንግስት ሰማት ሄዳ ነፍስ ራሱ ደስተኛ ነኝ። እውነት አይገርምም? እውነት በዚህ ምድር ተውና መንግስት ሰማት ራሱ ሲያት ደስተኛ ነው። እውነት እንኳን ደስ አለህ። መልካም ጊዜ ይሁንልህ። ከዚህ በኋላ በቃ ሰላም